ሌላቸው የስቻን ተከታዮች በዚህ ቪዲዮ ይዤላቸው የመጣሁት ስላብ ሞመንት አጀስትመንት ለምን ያስፈልጋል እና እንዴት አድርገን አጀስት እናደርጋለን የሚለውን እናያለን። እሺ፣ ስለዚህ ወደዚህ ዩቲዩብ ቻናል ለመቀላቀል ሰብስክራይብ የሚለውን ክሊክ በማድረግ አጠገብ የሚጠሆነ ምልክት ክሊክ በማድረግ ከዛ ኦል በማለት መቀላቀል ትችላላችሁ። ኖቲፊኬሽኑን ማብራታችሁ ይጠቅማችሁ። እኔ የምለቃቸውን ቪዲዮዎች ሁሉም ወደ እናንተ ሊደርሱ ያደርግላችኋል። ቪዲዮ ከተመቻችሁ ላይክ በሉት። እሺ፣ በዚህ ቪዲዮ ስለወልጅ ስላብ ሞመንት አጀስትመንት ለምን እንደሚያስፈልግና እንዴት አጀስት ማድረግ እንዳለብን የሚለውን እናያለን። ስለዚህ ዋት ኢዝ ዘ ፐርፐስ ኦፍ ሞመንት አጀስትመንት ሁለት አይነት ጥቅሞች አሉት። አንደኛው ለሴፍቲ ነው፣ ሁለተኛው ደግሞ ለኢኮኖሚ ነው። ለሴፍቲ ስንል ምን ማለታችን ነው? በነገራችን ላይ አጀስት ማድረግ የምንጀምረው ከሰፖርት ነው። ከዛ ወደ ስፓን እንሄዳለን፣ እሱም በኋላ ላይ እናወራበታለን። ስለዚህ ለምሳሌ ሰፖርት ላይ ሁለት አይነት ሞመንቶች ይመጣሉ። ትንሽ ሞመንትና ትልቅ ሞመንት ይመጣል፣ በግራና በቀኝ ሆኖ ወይም በቀኝና በግራ ሆኖ። ስለዚህ እነዚህ ሞመንቶች አጀስት ማድረግ አለብን። እሺ፣ ስለዚህ ለሴፍቲ ስንል እሺ፣ የምታዩት ቤንዲንግ ሞመንት ዲያግራም ነው። አን አጀስትድ ነው እዚህ ጋር። ስለዚህ በግራ በኩል ያለው 10 አለ፣ በቀኝ በኩል ደግሞ 12 ነው። እና ፎር ሴፍቲ ስንል አሁን ለምሳሌ 10ን ወስደን የምናስቀምጥ ከሆነ ሪንፎርስ ግንባር የምንሰራ ከሆነ በ10 ሞመንት እዚህ ጋር 12 ሞመንት መጥቶብናል። ስለዚህ ያንን መሸከም አይችልም፣ ስለዚህ ሴፍ አይሆንም። 12ን ደግሞ የምንወስድ ከሆነ ትልቅ ሬንፎርስ መንባሮች ልናስቀምጥ ነው ማለት ነው። ትልቅ ሬንፎርስ መንባር ደግሞ አስቀምጥ ማለት ከሬንፎርስመንት ቀድሞ ኮንክሪቱ ፌል የሚያደርግ ከሆነ ብሪትልነስ ሞድ ኦፍ ፌሊየር እንለዋለን። እሱ ደግሞ የማይፈለገው ነው። እሱ እንኳን ሀፕን ባያደርግ ሬንፎርስመንት ባሩ መብዛቱ ስፔሻሊ ለምሳሌ አሁን ቢሙ ማነው ስላቡ እንደዚህ ነው። ስለዚህ ቢም መሀል ይሆናል። ሰፖርት ማለት እዚህ ጋር ነው ሬንፎርስ መንባር የሚደረደረው። ስለዚህ እዚህ ያለው በጣም ከተጠቀጠቀብን ምንድን ነው የሚሆነው? ቢሙ ላይ ራሱ ካስት ስናደርግ እዚህ ጋር ኮንክሪት ስናስገባ ጠባብ ይሆናል። ጠጠሩ ከላይ ሊቀር ይችላል። ጠጠሩ እንኳን ቢገባ ኮምፓክት ለማድረግ ቀላል በሆነ መልኩ ኮምፓክት አናደርግም። ስለዚህ እዚህ ያሉት ሬንፎርስ መንባሮች መቀነስ ጥሩ ይሆናል ማለት ነው። እሺ፣ ሁለተኛ ደግሞ ሞመንትን አጀስት ስናደርገው ኢኮኖሚካል ለመሆን ነው። እሺ፣ አሁንም ተመሳሳይ ኤግዛምፕል እንውሰድና ኢኮኖሚካል ለመሆን ስንል ለምሳሌ 10ን ወስደን ሪንፎርስ መንባር ከሰራን እዚህ ጋር ያው ሴፍ ስለማን ነው፣ ስለ ኢኮኖሚ አናወራም። መጀመሪያ ስለ ሴፍቲ ነው የምናወራው። ይቅርታ፣ ከኢኮኖሚ በፊት ስለ ሴፍቲ ስለሆነ የምናወራው 10ን አንጠቀምም። አሁን ኢኮኖሚ ነው እያወራን ያለው። ስለዚህ ኢኮኖሚካል ለመሆን ለምሳሌ 12 ብንጠቀም ምንድን ነው የሚሆነው? ኢኮኖሚካል አንሆንም። ለምን? ብዙ ብረት እንጠቀማለና፣ ትልቅ ሞመንት ካለ ትልቅ ብረት እንጠቀማለን ማለት ነው። ስለዚህ አጀስት እናደርገው ግን ለምሳሌ እዚህ ይሄኛው 10 ነው፣ ይሄ 12 ነው። ስለዚህ 12 ከ12 ዝቅ ይላል፣ ከ10 ደግሞ ከፍ ይላል። ስለዚህ ትንሽ ከ12 በሚያንስ ሞመንት ነው ማለት ነው ሬንፎርስ መንባር የምናስቀምጠው። ስለዚህ ትንሽ ሬንፎርስ መንባር እንጠቀማለን፣ ያ ደግሞ ኢኮኖሚካል ያደርገናል። እሺ፣ ሁለት ሞመንት አጀስትመንቶች ኦከር ያደርጋሉ። የመጀመሪያው ሰፖርት ሞመንት ነው፣ ሁለተኛው ደግሞ ስፓን ወይም ፊልድ ሞመንት የምንለው ነው። ስለዚህ መጀመሪያ ሰፖርት ሞመንት ነው አጀስት የምናደርገው፣ ስፓን ወይም ፊልድ ሞመንትን አጀስት ከማድረጋችን በፊት እንጂ ቀድሞ ስፓን ሞመንትን አጀስት ማድረግ አንችልም። እሺ፣ ሰፖርት ሞመንት አጀስትመንት ሁለት ኬዞች አሉን። የመጀመሪያው ኬዝ ምንድን ነው? ትልቅ ሞመንት ሲቀነስ ትንሽ ሞመንት፣ ሲከፍ ለትልቁ ሞመንት፣ ሲባዛ ለመቶ፣ ከ20 የሚያንስ ወይም እኩል የሚሆን ከሆነ አጀስትድ ሞመንታችን ምንድን ነው የምንወስደው? አቬሬጅ ነው የምንወስደው ማለት ነው። ያ ማለት ትልቁ ሞመንት ሲደመር ትንሽ ሞመንት ሲከፍ ለሁለት የሚመጣውን ቫሊዩ አጀስትድ ሞመንት ብለን እንወስደዋለን ማለት ነው። ኤምኤል ማለት ላርጅ ሞመንት ነው፣ ኤምኤስ ደግሞ ማለት ስሞል ሞመንት ብዬ የሰየምኩት ኬዝ ዋን። ስለዚህ የምናደርጋለን ዊል ቴክ ዘ አቬሬጅ። እሺ፣ ሁለተኛ ደግሞ ኬዝ ቱ ደግሞ ትልቁ ሞመንት ሲቀነስ ትንሹ ሞመንት ሲከፈል ለትልቁ ሞመንት ሲባዛ ለመቶ ከ20% የሚበልጥ ከሆነ ስቲፍነስ እንጠቀማለን። ፎር ኬስ ቱ ዊል ቴክ ዘ ሪሌቲቭ ስቲፍነስ ዊች ኢዝ አጀስትድ ሞመንትን ይህን እንወስዳለን ማለት ነው። ኤምኤል ማለት ላርጅ ሞመንት ነው፣ ሲቀነስ ኬኤል ኦቨር ኬኤል ፕላስ ኬኤስ ታይምስ ቼንጅ ኢን ኤም። ኤምኤል ማለት ላርጅ ሞመንት ነው፣ ኬኤል ማለት ላርጅ ሞመንት ስላብ ስቲፍነስ እና ኬኤስ ደግሞ ስሞል ሞመንት ስላብ ስቲፍነስ ነው። ቼንጅ ኢን ኤም ደግሞ ማለት ላርጅ ሞመንት ማይነስ ስሞል ሞመንት ማለት ነው። ኬኤል እና ኬኤስን ትንሽ ገለጻ ለማድረግ እሺ፣ ድሮ ሃርድ ክሮስ ላይ ካስታወሳችሁ ወይም ካኒ ላይ ካስታወሳችሁ ምንድነው ስቲፍነስ ስንሰራ ለምሳሌ ሰፖርት ቢ ላይ ከሆነ አጀስት እያደረግን ያለ ነው። ኬቢኤ ፋር ኢንዱ ፊክስድ ከሆነ አይ ኦቨር ኤል እንወስዳለን። ፋር ኢንዱ ደግሞ ቢን የሰራን ፋር ኢንዱ ደግሞ ፒን ከሆነ ኬቢሲ ስሪ ኦቨር ፎር ኦፍ አይ ኦቨር ኤል እንወስዳለን። በሪያሊቲው ደግሞ ፋር ኢንዱ ፒን የምንለው ምንድነው ቢም ከሆነ ነው። ይሄኛው ፊክስድ የምንለው ኮንቲኒስ የሆነ ስላብ ካለው ማለት ነው። ስለዚህ እነዚህን ፓራሜትሮች በማስገባት አጀስትድ የሆነውን ሞመንት ማግኘት እንችላለን። እሺ፣ ቀጣዩ ስፓን ሞመንት አጀስትመንት ነው። ሁለት ኬዞች አሉን ስፓን ሞመንትን አጀስት ለማድረግ። የመጀመሪያው ምንድነው ኢፍ ዘ ሰፖርት ሞመንት ኢዝ ዲክሪዝድ ዊ ሃቭ ቱ አጀስት ዘ ስፓን ሞመንት። ሰፖርት ሞመንቱ ላይ ያለው ከቀነሰ ስፓን ሞመንቱን አጀስት ማድረግ አለብን። ሁለተኛው ደግሞ ኢፍ ዘ ሰፖርት ሞመንት ኢዝ ኢንክሪዝድ ዊ ዶንት ሃቭ ቱ አጀስት ዘ ስፓን ሞመንት። ሰፖርት ሞመንቱ ከጨመረ ስፓን ሞመንቱን አጀስት ማድረግ አያስፈልግ ነው የሚለው። ግን በስዕላዊ መልኩ ደግሞ ቤንዲንግ ሞመንት ዲያግራም ላይ ሄደን ስናየው በደንብ ግልጽ ይሆናል። ይኸውላችሁ የመጀመሪያውን ነው ምንድነው የሚለው ኢፍ ዘ ሰፖርት ሞመንት ኢዝ ዲክሪዝድ ዊ ሃቭ ቱ አጀስት ዘ ስፓን ሞመንት፣ ሰፖርት ሞመንቱ ከቀነሰ። ስለዚህ ይህን ስል ስናየው ምንድነው ሰፖርት ሞመንቱ ትልቁ ማን ነው? ይህኛው 10 ነች፣ ይህኛው ደግሞ 15 ነው። ስለዚህ አጀስት ስናደርግ
ከ15 እና ከ10 መካከል ነገር ነው የምናደርገው ማለት ነው። ስለዚህ የትኛው ነው የሚቀንሰው ማለት ነው? ትልቁ 15 ነው ማለት ነው። ወደታች ዝቅ ነው የሚለው። ስለዚህ ምንድን ነው የሚለው እዛ ጋር? ኢት ሰፖርት ሞመንት ኢዝ ዲክሪዝድ ነው የሚለው። ስለዚህ ይሄ ዲክሪዝ ካደረገ ስፓን ሞመንቱን አድጀስት ማድረግ አለብን። ለምንድን ነው የምናደርገው? ምክንያቱም ይኸውላችሁ የኛው ይሄ ነገር ዝቅ ሲል ስፓን ሞመንቱም አብሮ ዝቅ ይላል። ስለዚህ እዚህ ጋር አዲሽናል ሞመንት መጣ። ስለዚህ ይሄን አዲሽናል ሞመንት ለማወቅ አድጀስት ማድረግ አለብን። ሁለተኛው ደግሞ ኢፍ ዘ ሰፖርት ሞመንት ኢዝ ኢንክሪዝድ ዊ ዶንት ሃቭ ቱ አድጀስት ዘ ስፓን ሞመንት። ሰፖርት ሞመንቱ ከጨመረ ስፓን ሞመንቱን አድጀስት ማድረግ አያስፈልግም ነው የሚለው። ስለዚህ ይሄኛው ነው ወደ ላይ የሚጨምረው። ሰፖርት ሞመንቱ ከጨመረ ስፓን ሞመንቱን አድጀስት ማድረግ አያስፈልግም። ለምንድን ነው? ይሄ ወደ ላይ ሲወጣ ይሄ ማብሮ ወደ ላይ ይወጣል። ያ ማለት ደግሞ ያው ይሄ ኦሪጂን ከሆነ 00 ነው። ስለዚህ ወታች ሲሄድ ቁጥሩ እየጨመረ ይመጣል፣ ወደ ላይ ሲሄድ ቁጥሩ እየጨመረ ይመጣል። ስለዚህ እዚህ ጋር ካለው ቫልዩ እዚህ ጋር ያለው ቫልዩ ያንሳል አይደል? እዚህ ጋር ያለችው ቫልዩ ታንሳለች ከዚህኛው። ስለዚህ ይሄኛውን አድጀስት ማድረግ አያስፈልገንም የተባለው ለዛ ነው ማለት ነው፣ ሰፖርት ሞመንቱ ሲጨምር። እሺ ሰፖርት ሞመንት እና ስፓን ሞመንትን በኤግዛምፕል ነው። ስለዚህ እዚህ ጋር የምትመለከቱት ስላብ አለ። እዚህ ጋር ካንቲሊቨሮች ናቸው፣ እዚህ ጋር ስላቦች አሉ። ዳይሜንሽናቸው እንደምትመለከቱት ነው። እና የምንሰራላችሁ አንዱ ከተሰራ በቂ ስለሚሆን ሌላውን በተመሳሳይ መልኩ መስራት ነው። እዚህ የተሰጡት ይሄ በዚህ ወክል ያለው ሰፖርት ሞመንት ነው፣ የዚህኛው ስላብ። በዚህ ወክል ያለው ስላብ ሰፖርት ሞመንት ደግሞ ይሄኛው ነው። ስለዚህ እዚህ ጋር እነዚህ ጋር ሰፖርት ሞመንቶች ናቸው። መሀል ላይ እዚህ ጋር የምትመለከቱት ፊልድ ሞመንት ነው ማለት ነው። እሺ ስለዚህ አሁን እዚህ ጋር የምሰራላችሁ የትኛው ነው? 12 እና 10 ተጠቅሜ ማለት ነው። ያ ማለት ይሄኛውና ይሄኛውን እዚህ ጋር ሁለቱን ሰፖርት ሞመንቶች በመጠቀም ነው አጀስትመንት መስራት። እዚህ ጋር 10 እና 12 ሰፖርት ሞመንቶች ናቸው ብያቸዋለሁ። ስለዚህ በሞመንት ዲያግራም ላይ ምን ይመስላሉ? እንደዚህ ነው የሚመስሉት። 10 ትንሽ ነው፣ 12 ደግሞ ትልቅ ነው። ስለዚህ እነዚህ አን አጀስትድ ሞመንቶች ናቸው። ስለዚህ እነዚህን አጀስት ማድረግ አለብን፣ ወይም አንድ ሞመንት ማምጣት አለብን ማለት ነው። ይሄኛውን ስር ያሳያችሁ ክሊር እንዲሆንላችሁ ነው። መጀመሪያው ምንድን ነው? ዩዚንግ አቨሬጅ። አቨሬጅ ማለት ቅድም እንዳልኳችሁ ትንሹ ሞመንትና ትልቁ ሞመንት ተደምረው ሲካፈል ለሁለት የሚመጣው ቫሊዩ ባልኳችሁ መሰረት ማለት ነው የምንሰራው። ስለዚህ በቅድሙ ፎርሙላ ትልቁ ሞመንት ሲቀነስ ትንሹ ሞመንት በሚለው ትልቁ ሞመንት 12 ነው፣ በዚህ ጊዜ ማይነስ ትንሹ ሞመንት 10 ነው፣ ሲከፈል ለ12 ሲባዛ በመቶ ከ20 ካነሰ ምን ነው የምንጠቀመው? አቬሬጅ ነው የምንጠቀመው ተባብለናል። ስለዚህ አቬሬጅ እንጠቀማለን። ያ ማለት ሞመንቶቹ ሲደመሩ ሲካፈል ለ2 ስንት ይመጣል? 11 ይመጣል። ስለዚህ የመጨረሻው አጀስትድ ሞመንቱ 11 ኪሎ ኒውተን ሜትር ይመጣል ማለት ነው። ያ ማለት ቅድም ያሳየኋችሁ ስዕል 10 እና 12 ነበር። ስለዚህ አጀስት እናደርገው በ11 አጀስትድ ሞመንት ነው። በ11 ኪሎ ኒውተን ሜትር ሞመንት ሪንፎርስመንት ባር ፕሮቫይድ አድርገን እንሄዳለን ማለት ነው። እሺ አሁን ደግሞ የምንሰራው ስቲፍነስን ስንጠቀም እንዴት አድርገን ነው የምንሰራው የሚለውን ነው። የወሰድኩት ሰፖርት ሞመንቶች 10 እና 15 ነው ከስዕሉ ላይ፣ ወይም አን አጀስትድ በሆነ መልኩ ይህን ይመስላሉ። 10 እና 15 ይህን ይመስላል ሞመንት ዲያግራሙ ላይ። አሁንም በተመሳሳይ ትልቁ ሞመንት ሲቀነስ ትንሹ ሞመንት ሲካፈል ትልቁ ሞመንት ሲባዛ በመቶ ስንት መጣ? 33.33% ከ20 ይበልጣል። 20 ከበለጠ ደግሞ ዲስትሪቢዩት አንባላንስድ ሞመንት ቤዝድ ኦን ሪሌቲቭ ስቲፍነስ። ስለዚህ አጀስትድ ሞመንታችን የትኛው ፎርሙላ አለ? ቅድም ተናገር ነው ያለ ማለት ትልቁ ሞመንት ሲቀነስ የትልቁ ሞመንት ስቲፍነስ ሲካፈል የትልቁ ሞመንት ስቲፍነስ ሲደመር የትንሹ ሞመንት ስቲፍነስ ሲባዛ ለቼንጅ ኢን ኤም። ኤምኤል ማለት ላርጅ ሞመንት ነው። በዚህ ኬስ ስንት ነው? 15 ነው። ከኤል ማለት ደግሞ ትልቁ ሞመንት ያለበት ስላብ ስቲፍነስ ማለት ነው። ከኤስ ደግሞ ማለት ትንሹ ሞመንት ያለበት ስላብ ስቲፍነስ ማለት ነው። ስለዚህ እናም ለሁለቱም አይ ኦቨር ኤል እንወስዳለን። ለምንድን ነው አይ ኦቨር ኤል የምንወስደው? ፋር ኢንዱ ፊክስድ ከሆነ አይ ኦቨር ኤል፣ ፋር ኢንዱ ደግሞ ፒን ወይም ቢም ከሆነ ስል ኦቨር ፎር ኦፍ አይ ኦቨር ኤል ብያቸዋለሁ። ስለዚህ አይ ኦቨር ኤል ለምድር የተወሰደው ሰፖርት የሰራን ያለው ነው ይሄኛውን ነው። ስለዚህ ለምሳሌ የስሞል ሞመንት ወደዚህ ካያችሁ ምንድን ነው ይሄኛው ሰፖርት ካንቲሊቨር ስላብ አለን እዚህ ጋር። ስለዚህ ስላብ የሚቀጥል ከሆነ ይሄኛው እንደ ፊክስድ ነው የሚታየው። ለዛ ነው አይ ኦቨር ኤል የተደረገው። የኬኤልም ፋር ኢንዱ ምንድነው ፊክስድ ነው። ለምንድነው? ቀጣይ ስላብ ስላለ ማለት ነው። ስላብ ባይኖር ኖሮ እዚህ ጋር ቢም ብቻ ቢሆን ኖሮ ስሪ ኦቨር ፎር ኦፍ አይ ኦቨር ኤል እናደርጋለን፣ ምክንያቱም ቢም እንደ ፒን ሰፖርት ስለሚወሰድ ማለት ነው። ስለዚህ ኤል ደግሞ ሌንግዛቸውን ነው የምንወስደው። ትልቁ ሞመንት ያለበት ሌንግዝ 6 ነው። ትንሹ ሞመንት ያለበት ስላብ ሌንግዝ ደግሞ 5 ነው። በነገራችን ላይ እዚህ ጋር ሌንግዙ የምንወስደው ይሄኛውን ነው እንጂ ይሄኛውን አይደለም። ያው ግልጽ ነው ብዬ ነው። ትልቁ ሞመንት ያለበት 6 ነው። ትንሹ ሞመንት ደግሞ ያለበት 5 ነው። በዛ መሰረት ነው የተቀመጠው። ቼንጅ ኔም ደግሞ ትልቁ ሞመንት ሲቀንስ ትንሹ ሞመንት ነው። 15 ሲቀንስ 10 5 ይመጣል። ስለዚህ አጀስትድ ሞመንት በአጠቃላይ ቁጥሮች መጡልን። ስለዚህ አጀስትድ ሞመንት 12.72 ይመጣል ማለት ነው። እሺ ሰው ዩዚንግ ስቲፍነስ ይህን በመሰለ መልኩ አጀስትድ ሞመንታችን ማግኘት ይችላል ማለት ነው። ስለዚህ 12.72 የሚለው ቫሊዩ የመጀመሪያው ስዕላችን ላይ ምን አድርገን ማስገባት እንችላለን? አን አጀስትዱ ይሄኛው ነበር። ስለዚህ አጀስትዱ 12.72 አድርገን በዚህኛው
ሞመንት ሪንፎርስመንት ባር ፕሮቫይድ ማድረግ እንችላለን። እሺ ቀጣዩና የመጨረሻው ስፓም ሞመንት አጀስትመንት ነው። ወደ ስፓም ሞመንት አጀስትመንት ከመግባቴ በፊት ይሄን ቪዲዮ ስካውያችሁ ከሆነ ሰብስክራይብ ሊንክ ክሊክ በማድረግ አጠገብ ተወደው ክሊክ በማድረግ ሌሎች ይሄን መሳሰሉ ቪዲዮዎችን ማግኘት ትችላላችሁ። እሺ ስፓም ሞመንት አጀስትመንት ይሄኛውን ስላፍ ተጠቅመን እየሰራውት ያው ለሁሉም ተመሳሳይ ነው የሚሆነው። 7.8 እና 6.3 አለ። 7.8 MXF ነው፣ 6.3 ደግሞ MYF ነው። ለምንድን ነው ያን ያልኩት? ዳይሜንሽኑ እዚህ ጋር እንደምታዩት 5 አጭር ነው፣ 6 ደግሞ ረጅም ነው። ስለዚህ ወደ አጭሩ የሚሄደው ሎድ ትልቅ ነው፣ ያ ማለት ሞመንቱም ትልቅ ይሆናል ማለት ነው። ወደ አጭሩ የሚሄደው ሞመንት ደግሞ ምን ተብሎ ይሰየማል? MXF ተብሎ ይሰየማል። ወደ አጭሩ ማለት ወደ ረጅሙ ደግሞ የሚሄደው MYF ይባላል። ወደ ረጅሙ የሚሄደው ሎድ ደግሞ ትንሽ ነው። ስለዚህ ሞመንቱም በዛው መልኩ ትንሽ ይሆናል ማለት ነው። በዛ ማወቅ ይቻላል። እሺ ስፓም ሞመንት አጀስትመንት ይሄን የመሰለ ፎርሙላ አለው። ኤምኤክስኤፍ አጀስትድ ዲኩሪናል ኤምኤክስኤፍ አን አጀስትድ አለን። አን አጀስትድ ማለት ያው እንዳልኳችሁ እዚህ ጋር እነዚህ ናቸው አን አጀስትዶቹ። ኤምኤክስኤፍ ያልኳችሁ ትልቁ ነው፣ ስለዚህ 7.8 ይሆናል። ፕላስ ያው ኤምኤክስኤፍ አን አጀስትድ 7.8 ፕላስ ቼንጂን ኤም። ቼንጂን ኤም ማለት ኤም ማክስ ማይነስ ኤም አጀስትድ። እዚህ ጋር በጣም ማዳመጥ አለባችሁ። ኦን ኦል ሰፖርትስ ይላል። ኦን ኦል ሰፖርትስ የሚለው ቤዚክ ነገር ነው። ለምንድን ነው ያንን ያልኳችሁ? ዋናው ስዕል ላይ እንምጣና ኦን ኦል ሰፖርት ሲላውን ሰፖርት ማለት ይሄኛው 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 አራቱ ሰፖርተሮች ላይ ማለት ነው። ያ ማለት ነው ምን ብለናል ቅድም? ስፓም ሞመንትን አጀስት ለማድረግ ሰፖርት ሞመንቱ ዲክሪዝ ካደረገ ነው ስፓም ሞመንቱ አጀስት ቢደረገው ብለናል። ሰፖርት ሞመንቱ ግን ኢንክሪዝ ካደረገ ስፓም ሞመንቱ አጀስት አይደረግም ብለናል። ስለዚህ አሁን ኦን ኦል ሰፖርት ስምናየው ምንድን ነው? አሁን 12ን ስታዩት በግራ በኩል ያለው ምንድን ነው? ያንሳል። ከሱ 9ን ስታዩት በዚህ በኩል ያለው ያንሳል አይደል? 12ን ስታዩት በዚህ በኩል ያለው ነገር ደግሞ ያንሳል። 9 ስታዩት በዚህ በኩል ያለው ያንሳል። ያ ማለት ነው አጀስት እናደርግ ምንድን ነው የምናደርገው? 10 እና 12 ከሆነ ከነዚህ መካከል ነው የሚሆነው። ስለዚህ ይሄኛው ሰፖርት ያንሳል ማለት ነው። ዲክሪስ ካደረገ ስፓም ሞመንቱ አጀስት መደረግ አለበት። እዚህ ጋር 9 እና 8 አጀስት ሲደረግ ነው የሚያደርገው። 9 ያንሳል ወደ 8 ለመጠጋት ስለሚፈልግ ማለት ነው። ስለዚህ ሰፖርት ሞመንቱ ዲክሪስ ካደረገ ስፓም ሞመንቱ አጀስት መደረግ አለበት። እዚህ ጋር ምዩት 12 10.8 ስለዚህ 12 ያንሳል ዲክሪዝ ያደርጋል። ስለዚህ ስፓም ሞመንቱ አጀስት መደረግ አለበት። በተመሳሳይ እዚህ ጋርም 9 ወደ 8.5 ወደ መሀል ለመሄድ ስለሚፈልግ ዲክሪዝ ያደርጋል። ስፓም ሞመንቱ አጀስት መደረግ አለበት ማለት ነው። ስለዚህ አሁን በአራቱ ዳይሬክሽን አሉ፣ ግን አሁን ከአራቱ ዳይሬክሽን ትልቁን ነው የምንወስደው ነው የሚለው እዚህ ጋር የእነዚህን ቫሊዎች አጀስትድ። እነዚህ እዚህ ያለው ሰፖርት ሞመንት አጀስትዶቹን ከፈለጋችሁ የአራቱንም ይህንን ይመስላል። አጀስት የዚኛው ሰርተናል 11 ነው። የዚኛው 8.5 11.4 እና 8.75 ይሆናል። እነዚህን ከያዝን በኋላ እና ያውላችሁ እዚህ ጋር 12 ሲቀነስ 11 ነው ያደረገው። ስለዚህ እቺ 12 ማለት የትኛው ነች? እዚህ ጋር ያለችው 12 ነች። 11 ደግሞ አጀስትዱ ነው። እዚህ ጋር አጀስትድ አምተናል አይደል ቅድም 11 ካስታወሳችሁ። ስለዚህ ይሄኛው ሲቀነስ አጀስትዱ ነው የሚያደርገው። እዚህ ጋር ምን አደረገ? አጀስትድ የሚለው ያንን ነው እና ትልቁን ነው የሚለው። እዚህ ጋር አንድ የመጣው እዚህኛው ስለሌብ ሰራችሁና እዚህ 12 አለ አይደል? እዚህ ጋር እንዲሁ ሙሉን ይወላችሁ። አሁን 12 ሲቀነስ 11 ስንት ነው የሚመጣው? 1 መጣ አይደል? እዚህ ጋር 12 ሲቀነስ 11.4 ስንት ነው የሚመጣው? 0.6። እዚህ ጋር ደግሞ 9 ሲቀነስ 8.75 ስንት ነው? 0.25። እዚህ ጋር 9 ሲቀነስ 8.5 0.5። አሁን እዚህ ጋር ነው ትልቁ የትኛው ነው? ከ0.5 ከ1 ከ0.25 ከ0.6 ስለዚህ 1 ነው ትልቁ። ስለዚህ ይሄኛው ሰፖርት ወሰድን፣ ይሄኛውን ስፓን አጀስት ለማድረግ ማለት ነው። ስለዚህ እዚህ ጋር ከዚህ ድረስ ከተግባባን እሺ። ስለዚህ ቼንጂን ኤም 1 ኪሎ ሜትር መጣ። ኤምኤክስኤፍ አን አጀስትዳችን ቼንጂን ኤማችን አግኝተናል። ቀጣዩ ማን ነው? ሲኤክስ ነው። ሲኤክስን ደግሞ የምናገኘው ምንድነው? ዲፔንዲንግ አፖን ኤል ኦቨር ኤል ኤክስ ሬሾ ነው። ከኢቢሲኤ ስኮር እንወስደዋለን። እሱን ኤል ኦቨር ኤል ኤክሳችን ስንት ነው? 6 ሲካፈል 5 ነው። ያው ይሄ ዳይሜንሽናችን እንወስደው። ረዥሙ አለ ይሄኛው ይሄ 6 ነው። ከዛ በኋላ አጭሩ ደግሞ 5 ነው። ስለዚህ 6 ሲካፈል 5 1.2 ይመጣል። ስላብስ አር ኮኔክትድ ኢን ሾርት ዳይሬክሽን። ያ ምን ማለት ነው? በአጭሩ ዳይሬክሽን ኮኔክትድ የተደረጉት ማለት በዚህኛው በኩል ነው። ይሄኛውን ስላብ ይሄኛውን ስፓን ሞመንት አጀስት ለማድረግ የተጠቀምንበት ሰፖርት ሞመንት የትኛው ጋር የተያያዘው? እዚህ ጋር ነው አይደል? በዚህኛው ሰፖርት ይሄኛው ሰፖርት ሞመንት ዲክሪዝ ባደረገበት ነው ይሄኛውን ስፓን ሞመንት አጀስት የምናደርገው እንጂ በዚህኛው አይደለም። በዚህኛው ቢሆን ኖሮ በረዥም በኩል ነበር የተያያዙት አይደል? አሁን ግን በአጭሩ በኩል የምንሰራው ነው ይሄኛው የሚለው። ይሄኛው ምንድነው ጥቅሙ? ቀጣዩ እናየዋለን። እሺ ስለዚህ አሁን ሰፖርታችን በዚህ በኩል ነው የተያያዘው ተባብለናል። 6 በዚህ በኩል ነው፣ በዚህ በኩል ያለው 5 ነው። ስለዚህ ሲኤክስ የምናነበው
ለዚህኛው ቫልዩ ነው ማለት እሺ ስለዚህ ከኢቢሲኤስ ላይ የምትወስዱት ቴብል ይሄ ነው ቴብል ኤ ፖይንት 2 ፋክተርስ ፎር አጀስቲንግ ስፓን ሞመንትስ ኢን ኤክስ ኤፍ ኤንድ ኤም ኤፍ ስለዚህ በኤል ኦቨር ኤል ኤክስ ሬሾ እዚህ ጋር አለ የኛ ለምሳሌ 1.2 ነው የመጣው እና ባጭሩ በኩል ያለው ሰፖርት ዲክሪስ ላደረገ ነው ስፓን ሞመንቱን እናስተካክለው ስለዚህ የሲኤክስ ቫልዩ እና የሲዋይ ቫልዩ እዚህ ጋር አለ ለምሳሌ የኛ ለ1.2 0.338 እና ለሲዋይ ደግሞ 0.172 ወስደናል። በረዥሙ በኩል ያለውን ሰፖርት ሪያክሽን ከነበር ግን ወሰድ ነው ይሄኛው ከነበረ ዲክሪዝ ያደረገው ስፓን ሞመንቱን እናስተካክለው በዚህኛው ነው ማለት ነው። ያማ ሲኤክስ እና ሲዋይ ቫልዩዎቹ እነዚህ ናቸው የሚሆኑት ማለት ነው። ስለዚህ ሲኤክስ ቫልዩ ከማንም ወስዶ ኤል ኦቨር ኤልኤክሳችን 1.2 አለ እና የዚህኛው ስዕል ከያዝም በኋላ ሲኤክስ ቫልዩዎችን 0.338 የሚለውን ከኢቢሲኤስ ስኮር ላይ ማንበብ እንችላለን ማለት ነው። ስለዚህ ኤምኤክስኤፍ አጀስትዳችን 7.8 ሁሉም ቫልዩዎች አሉን። ስለዚህ 8.138 ኪሎ ሜትር ሜትር መጣ። ኤምአይኤፋችን ደግሞ አናጀስትዱ ስንት ነው? 6.3 ነው አናጀስትዱ። ስለዚህ እሱ እናስገባለን ፕላስ ቼንጅ ኢን ኤምአችን ተማሳይ ነው የሚሆነው አንድ ነው የሚሆነው ምክንያቱም እዛው ስላብ ላይ ስለሆነ የሰራን ያለ ነው። ሰፖርት ትልቁ የትኛው ነው? አሁን እንደተናገር ነው ቅድም እንደተናገር ነው አንድ ነው ታይምስ ሲዋያችን ደግሞ የምናገኘው በኤልዋይ ኦቨር ኤልኤክስ ሬሾ እና በስላቡ በዚህ መሰረት ይሆናል ማለት ነው። ስለዚህ 0.172 ይሆናል። ስለዚህ ሁሉም ቁጥሮች ናቸው። ስለዚህ ኤምአይኤፍ አጀስትዱ 6.472 ይመጣል ማለት ነው። እሺ ለዛሬ ያለኝ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ላይክ አድርጉት። ወደ ኢትዮጵያን ሲቪል ኢንጂነርስ አሶሲኤሽን ቻናል ለመቀላቀል ሰብስክራይብ ሚሊዮን ክሊክ በማድረግ አጠገቡ የሚመጣውን የደወል ምልክት ክሊክ በማድረግ ከዛ ኦል በማለት መቀላቀል ትችላላችሁ። ለዛሬ ያለኝ ቪዲዮ ይህን ይመስላል። ቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።